እግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በእያላችሁበት ለእናንተ ይሁን። እግዚአብሔር ቤተሰቦች እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በመልካምነቱና በቸርነቱ ወደር የሌለው አምላካችን እግዚአብሔር አሁንም ደግሞ እንደገና የመጎብኘትን የቃልን ጊዜ የምህረትን ሰዓት ምንደጋገፍበትን ሰዓት በሕይወታችን ላይ ጨምሮልናል። በፊታችሁ ደግሞ የዚህን ሳምንት ያው የሆነውን የእግዚአብሔርን ቃል አብሬያችሁ ልካፈል የመጣሁት ወንድማችሁ ታምራት ኃይሌ ነኝ ከለንደን። እግዚአብሔር ላለፉት ሳምንታት በቃሉ በባሪያዎቹ ሲያጽናናን ሲመክረን ሲገዝጸንና ሲያስተምረን እንደነበረው ሁሉ ይህንንም ሳምንት ከእግዚአብሔር ልንማር በፊቱ አለንና እግዚአብሔርን እናመሰግናለን። ይህንን ሳምንት ከኔ ጋር አብረን የምንካፈልበት የእግዚአብሔር ርዕስ እንዲሆን የመረጥኩት ዘመናችንን እንደ ቀድሞ አድስ በሚል ርዕስ እግዚአብሔር መፈለግን እንዲሰጠን። እንግዲህ የዛሬ ሁለት ሳምንት በፊት የኢየሩሳሌም የቅጥር በሮች እንዴት መታደስ እንዳለባቸው በህታችን ስንማር ነበረ። እነሱም ደግሞ በመንፈሳዊ መንገድ ትርጓሚያቸው ምን ማለት እንደሆነና በዚህ ዘመን ለምንኖረው አማኞች የክርስቶስ ተከታዮች ምን ማለት እንደሆኑ ስንማር ነበረ። ያለፈው ሳምንት ደግሞ ከእህታችን ሜሌኒዬ ጋር እንደዚሁ በቃሉ በእምነት እንድንጸና እንድንበረታ ፍርሃትን እንድናወጣ በእምነት እንድንጠብቀው እንደዚሁ ሲያስተምረን ነበር። እግዚአብሔር መልካም ፈቃዱ ሆኖ ደግሞ ይህን ሳምንት የእግዚአብሔር የመታደስ የህይወት ልምምድ እንዲኖረን ከኔ ጋር እግዚአብሔር እንዳስተማረንና እንደረዳን መጠን ከቃሉ አብረን እንማራለን። ከዛ በፊት ግን አስተማሪው እግዚአብሔር መንፈስ ነውና ቃሉ የራሱ ነውና አስተማሪውም አባታችን ነውና በሕያው ቃሉ እንደተጻፈው ልጆችሽ ከኔ የተማሩ ይሆናሉ ተብሎ ስለተጻፈ ምንማረው ከሁላችንም ከግሮቹ በታች ስለሆነ እግዚአብሔርን መንፈስ ጋብዘን ራሳችንን ሰጥተን የሚያስተምረን አብረን እንማራለን። ለክብሩ በእያለንበት አንገቶቻችንን ዝቅ እናድርግና እንጸልይ። የሰራዊት ጌታ ቅዱስ እግዚአብሔር እናመሰግናለን እናከብራለን ከፍና አደርጋለን። መልካምነትህ አልተጓደለም ቸርነትህ ምህረትህ አልተጓደለም። ማለዳ ማለዳ ሁሉ ጊዜ አዲስ ነው እንደሚለው እንደሕያው ቃል ይኸው አኖረህናልና በሕይወት ስላለን እናመሰግናለን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ስለሚል ከሕያውነትህ ሕያው የሆነ እስትንፋስ ሰጥተህን እንድናመሰግን ጉልበታችን አቅማችን ስለሆንከን ክብር ላንተ ይሁን። እግዚአብሔር የዘላለም አባት ምስጋና ጎሎብህ አይደለም ከኛ ምስጋናን የምትቀበለው አምልኮ አጥሮህ አይደለም ከኛ አምልኮን የምትፈልገው። እግዚአብሔር አባት አንተ በነገር ሁሉ ሙሉ ነህ። መሳይ የሌለ ወደር የሌለ አምሳያ የሌለ ምናስተካክለ የሌለ ብቻኛ እግዚአብሔር ነህ። አንተ አልፋ ነህ አንተ ኦሜጋ ነህ። እንድናውቅህ ወደህ መታሃል መንደራችን ተገኝተሃል። የልባችንን ሸክም አቃለሃል። የልባችንን ጓዳ መርምረሃል። የህይወታችንን ጓዳ መርምረ ምንነታችንንና ማንነታችንን ነግረህናል። ስለዚህ እንሰግድልሃለን ይገባሃልና እናመሰግናለን ይገባሃልና። አሁንም በዚህ ሳምንት ልትናገረን ያለውን የህይወት ቃል እንድናደምጥ እርዳን። ማስተዋልን ጥበብን ዕውቀትን ጨምርልን። ማንንም ዕውቀትን ቢጎለው በልግስና ወደሚሰጠው ደግዚአብሔር ይጸልይ እንደሚል እንለምናለን። ማስተዋል እንዲሰጠን የልቦናችን አይኖች እንዲበሩ የመጥራትን ተስፋ እንድናከብረው የተከፈለልንን ዋጋ እንድንመለከት ጸጋህን አብዛልን። ለኔም ለባሪያ ምህረት ይብዛልኝ። ከተጻፈው የህይወት ቃል ውጭ አንዳች ነገር እንዳልናገር ምህረትን አድርግልኝ። ይህንን ሁሉ ጸለይን ክብር ለአንተ ይሁን። ስለሰማን ዞትርም ስለምትሰማን እናመሰግናለን። በክርስቶስ በኢየሱስ ስም አሜን። ቅዱስ መጽሐፋችንን ወደ ሰቆቃዌ ኤርምያስ ምዕራፍ 5 ላይ ሄደን እናውጣና ለትምህርቴ ወይም ለመልእክቴ የዚህ ሳምንት ርዕስ አድርጌ የመረጥኩት ጥቅስ የሚገኝበት ቦታ ነው። ሰቆቃዌ ኤርምያስ ምዕራፍ 5 ከቁጥር 20 ጀምሮ እና 21 እናነባለን። ስለምን ለዘላለም ትረሳለህ? ስለምንስ ለረጅም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ ይላል። ያው ቤተ እስራኤል እንደምታውቁት
እግዚአብሔርን የሚያመልክ በእግዚአብሔር የተመረጠ እግዚአብሔር ፈልጎ የቀደሰው እግዚአብሔር ፈልጎ የለየው ለአሕዛብ መዳረሻ ይሆን ዘንድ እስራኤል ቡክርናው የራሱን ንብረቱ አንዳንዴም ደግሞ እናንተን የነካ የአይኔን ብሌን እንደነካ ነው ስኪል ድረስ እግዚአብሔር መርጦ ከአሕዛብ ለይቶ የቀደሳቸው ሕዝቦች እንደሆኑ ለሁላችንም ግልጽ ነው። ነገር ግን በተለያየ መንገድ እስራኤል እግዚአብሔርን ያሳዝን እግዚአብሔርን ይበድል አንዳንዴም ደግሞ በኤርሚያስ ላይ እንደሚናገረው እስራኤል ከዳተኛይቱ እህቷም ይሁዳም እኔን ባሏን ትታ በረጃጅም ተራሮች ላይ ልትገለሙት ተኛች በልቤ ያልነበረውን በሐሳቤ ያልነበረውን ልጆቻቸውን ለጣዖት አሳልፈው ሰው ይል ነበር እና በተለያየ መንገድ እስራኤል እግዚአብሔርን ልቡን ይሰብር ልቡን ያሳዝን ነበር። እግዚአብሔር ግን መልካም አባት ነው። ምንም ቢያሳዝኑትም ምንም ቢበድሉትም ደመልካም አባት እየተቆጣ እየቀጣ የመከረ የገሰጸ ዘመናትን ሁሉ ተሸክሟቸው ይኖር ነበር። ከአላታት አንድ ቀን በአንደኛ ሳሙኤል ላይ እንደምናገኘው የእግዚአብሔር ቃል ብርቅ በነበረበት ዘመን እግዚአብሔር ለግለሰብ ህይወት እንደገናም ደግሞ ለቤተሰብ ከዛም አልፎ ለሀገርና ለህብረተሰብ የመታደስን ዘመን ሊያመጣላቸው ወደደና ነገሩ እንደዚህ ሆነ። አንደኛ ሳሙኤል ምዕራፍ 1 ያው ሁላችንም እንደምናቀው በተራራማው አገር በኤፍሬም አካባቢ ህልቃና የሚባል ሰው ይኖር ነበር። የህልቃና የተባለው ሰው ሁለት ሚስቶች ነበሩት። የአንደኛይቷ ስም ሐና የሁለተኛይቱ ስም ደግሞ ፍናና የሚባል ነበር። ለፍናና ልጆች ነበሯት። ሐና ግን ለመጸነስ እግዚአብሔር ማጸኗን ዘግቶ ስለነበረ አቅም አልነበራትምና ጣውንቷ ሁሉ ጊዜ ህልቃና ወደ ኢየሩሳሌም ሄዶ ለእግዚአብሔር የምስጋና መስዋዕትን ሊያቀርብ በሚወጣበት ጊዜ ፍናና ሐናን ታስጨቁናት ነበር ታበሳጫት ነበር በልጅ ምክንያት። ከዚህም የተነሳ ሐና በጊዜው ነብይ የነበረው የእግዚአብሔርን ቤት ጠባቂ ወደ ነበረው ወደ ኤሊ ወደ ኢየሩሳሌም ለመስዋዕት በቀረቡ ቁጥር በእግዚአብሔር ፊት ጠይቅ ነበር። ምናልባት ጥያቄዋ በየማስበው ከዚህ ከጣውንቷ ሰቀቀን ከመታበሳጫት ከመታስጨቁናት ሰቀቀን እንድትወጣ እግዚአብሔር የመታሰቢያዋ ጊዜ እንዲሆንላት ለሷም ደግሞ ልክ እንደ ጣውንቷ ልጅን እግዚአብሔር እንዲሰጣት ማጸኗን እንዲከፍት የመታደስ ጊዜ እንዲሆንላት እሷም እንደሌሎች እናት ነኝ ልጆች አሉኝ የምትልበት አቅም እንድታገኝ ሁልጊዜ በእግዚአብሔር መቅደስ ውስጥ ትጸልይ ትለምን ተቃተት ነበር ታለቅስ ነበር። ባንድ ወቅት እንደዚሁ ድምጿ ሳይሰማ በእግዚአብሔር ፊት አንደበቷ የተንቀጠቀጠ አንደበቷ ተከፍቶ ሲናገር ኤልያያት ነበርና ወደ ሐና መጥቶና ቀርቦ እስከመቼ ነው በወይን ጠጅ የምትሰክሪው? እስከመቼ ነው እንደዚህ የምትሆኙና ስካርሽን ካንቺ አስወግጄ ባላት ጊዜ እንደዚህ አይደለም ነገሩ እኔ ግን ልቧ የከበደባት ሴት ነኝ ብላ ሚስጥሯን ነገረችው። ባወቀ ሰዓት እግዚአብሔር የልብሽን መሻት ይስጥሽ ብሎ እንዳሰናበታት አንደኛ ሳሙኤል ምዕራፍ 1 ስናነብ እናገኛለን። እግዚአብሔር እንደተባለው ቃል ኪዳኑን ጠብቆ ሐናን አሰባት ልጅን ሰጣት። ስለትን ተስላ ነበርና ለባሪያህ ምሕረትን ብታደርግላት ልጅንም ብትሰጣት ነው ዘመኑን ሁሉ በቤት አገልጋይ እንዲሆን መልሼ ለሰጠህ ላንተ ሰጣለሁኝ ብላ ስለትን ተስላ ነበር። እግዚአብሔርም አሰባት ልጅን ሰጣት። ሳሙኤል እንደዚሁ እንደመጣ እንግዲህ ታሪኩን ስናነብ እናገኛለን። ባደገ ሰዓት ጡት መጥባት ባቆመ ሰዓት ሐና እንደገባችው ስለት አምጥታ ለኤሊ ሰጠችው። እንግዲህ ታሪኩ የሚጀምረው ሳሙኤል በእግዚአብሔር ቤት ውስጥ ይኖር ነበር። የዛሬውም ትምህርታችን ባሪያህ ይሰማልና ተናገር በሚል ንዑስ ርዕስ ነው። እንግዲህ የዛሬውን መልእክት አብረን የምንካፈለው ባሪያህ ይሰማልና ተናገር ያነበብነው ሰቆቃወ ኤርምያስ ምዕራፍ 5 ቁጥርና 20ና 21 ዘመናችንን እንደ ቀድሞ አድስ ብሎ ሲለምኑ ቢያንስ ሶስት ነገር ይይዛል ብዬ አስባለሁ። ዘመንን ለማደስ ወይም የራሳችንን የግል ህይወት ለማደስ መጀመሪያ የሚናገረውን ተናጋሪ መስማት ያስፈልጋል ብዬ አስባለሁ። ከተሰማን በኋላ ደግሞ መመለስ ያስፈልጋል። ከተመለሰን በኋላ ደግሞ ለመታደስ ፈቃደኛ
መሆን ያስፈልጋል ብዬ አስባለሁኝና የዛሬው መልእክት ርዕሳችን አርጌ የመረጥኩት ባሪያ ይሰማልና ተናገር ነው። እንግዲህ ለመታደስ የምንታደስበትን ነገር የሚናገረን ሲናገረን ለመስማት ፈቃደኛ መሆን ያስፈልጋል ብዬ አስባለሁኝ። እና ሳሙኤል በእግዚአብሔር ቤት ውስጥ እያደገ በእግዚአብሔር ቤት ውስጥ እየኖረ ሌት ተቀን እያገለገለ ኤሊም ደግሞ እንደ ነብይ ተቀምጦ በነበረበት ሰዓት አንደኛ ሳሙኤል ምዕራፍ 3 ላይ እንደርሳለን። ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። ሁለት ነገርን እዚህ ላይ እናስባለን። በዚያ ዘመን ይላል አንደኛ ሳሙኤል ምዕራፍ 3 ቁጥር 1 በዚያ ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራይም አይገለጥም ነበረ። አስብ ውስጥ የእግዚአብሔር ህዝብ ነው፣ እግዚአብሔር አምላካቸው ነው። በስንት ድንቅና ተአምራት ከጨቋኞቻቸው ግብፃውያንን ጨምሮ በበረታች ክንድ በብዙ ተአምር ባህርን እየከፈለ ጠማም ባሉ ሰዓት ከአለቱ ውሃ እያወጣ ራበን ባሉ ሰዓት የሰማይን መና እያወረደ እየመገበ ያኖረው ህዝብ ነው። የእግዚአብሔር ቃል ግን ብርቃቸው ነበረ፣ ራይም ደግሞ አይገለጥም ነበር። ይቻላል ወይ የእግዚአብሔር ህዝብ ሆኖ የእግዚአብሔርን ቃል አለማወቅ? ይቻላል ወይ የእግዚአብሔር ቃል ብርቅ መሆን? ይመስለኛል በመንፈሳዊ ህይወትም እግዚአብሔር ቤት ውስጥ ልናደግ እንችላለን፣ እግዚአብሔርን ልናገለግል እንችላለን፣ እግዚአብሔር ልንመስል እንችላለን። ቃሉ ግን ብርቃችን የሚሆንበት ጊዜ ያለ ይመስለኛል። ለእስራኤል ህዝብ ይህ ሰዓት ሳሙኤል በእግዚአብሔር መቅደስ ውስጥ እያገለገለ ባለበት ሰዓት፣ ኤሊ ነብዩ ተቀምጦ የእግዚአብሔርን መቅደስ በሚያገለግልበት ዘመን ውስጥ ራእይ አይመጣም ነበረ፣ የእግዚአብሔር ቃል ደግሞ ብርቅ ነበረ። እግዚአብሔር አገልጋዩን ሳሙኤል የሚገናኝበት ሰዓት የራሱ የእግዚአብሔር ሰዓት በደረሰ ሰዓት ሳሙኤልን ቁጥር 3 ላይ ስናነብ ሳሙኤል ብሎ ተጣራ ለመጀመሪያ ጊዜ። ሳሙኤልም ኤሊ የጠራው መስሎት ሮጦ ሄደ፣ እነሆ ባሪያ ተናገር አለ። ኤሊም እኔ አልጠራሁም ልጄ፣ ተመልሰ ሄድና ተኛ ብሎ አለው። ለመጀመሪያ ጊዜ እግዚአብሔር ተጣራ ሳሙኤልን፣ ያውም የእግዚአብሔር መብራት ገና ባልጠፋበት ሰዓት። ያው መብራት እንደምታውቁት መንፈሳዊ ነገርን ጠቋሚ ነው እና የእግዚአብሔር መብራት አልጠፋም ነበረ። ምንም እንኳን የእግዚአብሔር ቃል ብርቅ ቢሆንም ቅሉ፣ ምንም እንኳን ራእይ የማይገለጥበት ጨለማ ዘመን ውስጥ ቢሆንም ቅሉ፣ እግዚአብሔር ግን ለስራው ታማኝ ለጥሪው ታማኝ ነውና የእግዚአብሔር መብራት በመቅደስ ውስጥ እንኳን ያልጠፋበት ሰዓት ነበረች። ቢደበዝዝም ቅሉ መብራት ግን አልጠፋም ነበረ። ያ መብራት አልተወሰደም ነበረ። ልክ ለሰባቱ አብያተ ክርስቲያናት እንደተባለ ተመለስ፣ ንስሐ ባትገባ መቅረዝህን ካንተ ፊት ወስደዋለሁ ብሎ ይናገርና ይገስጽ ይመክር እንደነበረ ሁሉ የእግዚአብሔር መንፈስ ይህ ሰዓት የእግዚአብሔር ብርሃን ያልጠፋበት ሰዓት ነበረ እና ሳሙኤልን ተጣራ። ሳሙኤልም የእግዚአብሔርን ድምፅ ሰምቶ የሚያውቅ ሰው ስላልነበረ ብርቅም ስለነበረ የእግዚአብሔር ቃል ራእይም አይገለጥበት ሰዓት ነበረና ኤሊ የጠራው መስሎት እየሮጠ ሄደ። ኤሊም እኔ አልጠራሁም ተመልሰ ሄድና ተኛ ብሎ አለው። ቁጥር 6 ላይ ስንሄድ የእግዚአብሔር ድምፅ እንደገና ሳሙኤል ብሎ ተጣራ ለሁለተኛ ጊዜ። አሁንም ሳሙኤል ተነሳ እየሮጠ ሄደ። ኤሊንና የእግዚአብሔርን መቅደስ አገልጋይ ነበርና ኤሊ የጠራው መስሎት ሸምግሎ አይኑን ፈዞ ስለነበረ ለእርዳታ የተጣራ መስሎት እነሆኝ ባሪያ ተናገር ብሎ ሲል፣ አሁንም ኤሊ ልጄ ሆይ እኔ አልጠራውህም ተመልሰ ሂድና ተኛ ብሎ አለው። ምክንያቱም ሳሙኤል ቁጥር 6 ላይ 7 ላይ ሄደን ስናነብ ሳሙኤል ግን ገና እግዚአብሔርን አላወቀም ነበር፣ የእግዚአብሔርም ቃል ገና አልተገለጠለትም ነበር። አይገርምም ወገኖቼ? የእግዚአብሔርን ቤት እያገለገለ በእግዚአብሔር መቅደስ ውስጥ እየኖረ ኑሮ መቅደስ ውስጥ ሆኖ አገልግሎቱ የእግዚአብሔርን መገኛና ማደሪያ ሆኖ ሳሙኤል የእግዚአብሔርን ቃል አያውቅም፣ የእግዚአብሔርን ድምፅ አያውቅም፣ እግዚአብሔርም አልተገለጠለትም ነበር ይላል። አንዳንድ የሕይወታችን ውጣ ወረዶች፣ አንዳንድ የሕይወታችን ገጠመኞች ምንም እንኳን የእግዚአብሔርን ቤት እያገለገልን ቃሉን እየተናገርን ቃሉንም እያደመጥን እግዚአብሔራዊ በሚመስል የመንፈሳዊ ሕይወት ውስጥ እየኖርን እያለም እንኳን
ይመስለኛል አንዳንዱ የህይወታችን ገጠመኞችና ከሆኖች ሳሙኤልን እንዳጋጠመው አይነት ይመስለኛል። እግዚአብሔርን ማናውቅበት የምንመስልበት የእግዚአብሔርም ድምጽ ደግሞ የኛ ለኛ ያልተገለጠ የሚመስልበት ሰዓትና ጊዜ አለ ብዬ አስባለሁኝ። ሳሙኤልም በእንደዛ ህይወት ውስጥ ራሱን አግኝቶት ነበረ። ኤሊ የጠራው የመሰለው ካንዴም ሁለቴ የሮጠ ሄደ፣ ምክንያቱም የእግዚአብሔርን ድምጽ አያውቅም ነበርና። የእግዚአብሔርም ቃል ገና ስላልተገለጠለት ማን እየጠራው እንደሆነ ሳሙኤል አላወቀም ነበረ። ቁጥር 8 እግዚአብሔርም ሳሙኤልን እንደገና ለሶስተኛ ጊዜ ጠራው። ሳሙኤልም እየሮጠ ከዚህ በፊት ሲያደርገው እንደነበረው ልማዱ ነውና የጠራው ኤሊ መስሎት እንደገና የሮጠ ሄደ። እነሆኝ ባሪያ ተናገር ብሎ አለ። ይህንን ጊዜ ኤሊ አስተዋለ እግዚአብሔር ባሪያውን እንደጠራ እና እንደዚህ ብሎ መከረው። የጠራህ ድምፅ ድጋሚ መጥቶ ሳሙኤል ብሎ ከጠራህ ባሪያህ ይናገራልና ባሪያ ይሰማልና ተናገር ብለህ በለው የሚል ልምዳዊ ምክር ሰጠው። ሄዶተኛ ይህን ጊዜ የሆነውን ነገር እንመልከት አብረን። ቁጥር 10 ላይ ሳሙኤልም ሄዶ በስፍራው ተኛ፣ እግዚአብሔርም መጥቶ ቆመ፣ እንደ ቀድሞውም ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለ ይላል። ከዚህ በፊት ካንዴም 3 ጊዜ ካንዴም 2 ጊዜ እንን ጨምሮ 3ኛ ጊዜ የእግዚአብሔር ድምጽ ሳሙኤልን ሳሙኤል ብሎ ነበር የሚጠራው። ሳሙኤልም አያውቅም ነበር የእግዚአብሔር ድምጽ መሆኑን። ከዚህም የተነሳ ኤሊ የጠራው የመሰለው ይሄድ ነበር፣ የእግዚአብሔርን ቃል አያውቅም፣ የእግዚአብሔር ድምጽም ደግሞ ከኤሊ ድምጽ ለይቶ አያውቅም ነበር። ስለዚህ ሳሙኤል ስሙ በተጠራበት ጊዜ ሁሉ እየሮጠ የሚሄደው ኤሊ ጋር ነበር። ምንም እንኳን የእግዚአብሔርን መቅደስ የሚያገለግል ሰው ቢሆንም፣ የእግዚአብሔር መገኛ የሆነው ቦታ ላይ የሚያድር ቢሆንም፣ መብራትና ዘይቱን የሚለውጥ መቅደሱን የሚያገለግል የተሻለ ሰው ቢሆንም፣ በስለት የመጣ ልጅ ቢሆንም፣ እግዚአብሔርንና መቅደሱን እንዲያገለግል ለእግዚአብሔር አሳልፎ የተሰጠ ልጅ ቢሆንም ቅሉ የእግዚአብሔር ድምፅን የማያውቅበት ዘመን ነበረው። ቃሉንም የማያውቅበት የጨቅላነት ወራቶችና እድሜያቶች ነበሩት። ከኤሊ ምክር የተነሳ እንዲህ በለው፣ ያ ድምፅ የጠራህ እንደሆነ ድጋሚ ባሪያህ ይሰማልና ተናገር ብለህ በለው ብሎት ባለው ሰዓት ሳሙኤል የእግዚአብሔርን ድምፅ ለመስማት ተዘጋጅቶ ነበር። የሚጠራው ማን እንደሆነ ለማወቅ ተዘጋጅቶ ነበር። ኤሊ እንዳልሆነ እርግጠኛ ሆኗል። ስለዚህም የእግዚአብሔር የመጎብኘቱ ሰዓት ሆነለት። የእግዚአብሔር ድምፅ አሁን አልመጣም፣ እግዚአብሔር ግን መጥቶ ቆመ የሚል ቃል እናገኛለን። ምን አይነት የደስታ ሰዓት ይሆንለት ለሳሙኤል! በድምፅ ብቻ ይመጣ የነበረው ያ የእግዚአብሔር መገኘት፣ እግዚአብሔር በእግዚአብሔር ቃል ወደ ነቢዩ ወደ ኤርምያስ ይመጣ ነበር እንደሚለው ሁሉ ትንቢተ ኤርምያስ ላይ፣ ምን አይነት የደስታ ሰዓት ይሆንለት ለዛ ለሳሙኤል ለጨቅላው፣ ድምፅን ከሰው ድምፅ ለይቶ በማያውቅበት ቃልንም በማያውቅበት በዛን ጊዜ የእግዚአብሔር ቃል ወይም ራሱ እግዚአብሔር መጥቶ ቆመ። ከዚህ በፊት ሳሙኤልን ሳሙኤል ብሎ ብቻ ነበር የሚጠራው። አሁን ግን ሳሙኤል ሳሙኤል ብሎ 2 ጊዜ ጠራው። እንደምታውቁት አንድ ነገር 2 ጊዜ ተደጋግሞ ልክ ኢየሱስ ይል እንደነበረው እውነት እውነት እላችኋለሁ ካለ ለሚናገረው ነገር አጽንኦት እየሰጠ ነበረ፣ ወይም መስጠቱን ለመጠቆም ነው። አሁንም እግዚአብሔር ሳሙኤልን ሲጠራ ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር ብሎ ፈቀደለት፣ ፈቃዱን አሳልፎ ሰጠ። ከዚህ በፊት በራሱ ፈቃድ እየሮጠ ወደ ኤሊ ነበር የሚሄደው። አሁን ግን ፈቃዱን ለዚህ ሊናገረው ለወደደ ድምፅ፣ ሊጎበኘው ለመጣው ድምፅ እሰማለሁኝና ተናገር፣ ጊዜህ ነውና ተናገር፣ እኔም ደግሞ አዳምጣለሁ ብሎ ፈቃዱን አሳልፎ ሰጠ። ጊዜው የእግዚአብሔር ጊዜ ነበረ። ከዛ በኋላ እግዚአብሔር ሳሙኤልን የሰውን ጆሮ ጭው የሚያደርግ ከዚህ በፊት ያልሆነ በኤሊ ቤት አመጣለሁኝ፣ ምክንያቱም ልጆቹን ከኔ አስቀድሞ አልገሰጻቸውም፣ ሲያጠፉ አልመከራቸውም፣ አልተቆጣቸውምና ክብሬን ለሰው ልሰጥ ስለማይሆንልኝ
بإيلنا بإيلي بيت إن دزانت قف عمت قالو ينبلو تناقرة ودى قطر أسرازت أني لاي ستن سنيد ساموئيلم بغزابير بيت عدقى يميل نقرن ناقن يالن ينن قال سنانب يقومت إدقات بچاي مسلينيم إن دم تردوت يسوس كروستوس بمدر لاي بتملا لسبت ساعت بوقتنا بتقرب بسوم بغزابيرن فيت يادق نبر يلال انا منفساوي ادغتون كسونتاوي ادغتو بتشاله وين ببلطه منفساوي ادغتون لمتقوم يتتقمبت قال نو بيا اسبالوين مكنياتوم كزي بفيت يغزابيرن دمص ماوق بزمن نبرو كزي بفيت يغزابيرن قال ماوق بزمن نبرو اهون كن بغزابير ساعات سيغوبن يغزابير قال ودرسو سيمطا يغزابيرن دمص كسو دمص ليتو يمياوقبت منفساوي ادغت لاي سيدرس እግዚአብሔር ሲናገር እሱ ለማዳመጥ ፈቃደኛ ሲሆን ባሪያ ይናገር ይሰማልና ተናገር ብሎ ፈቃዱን ለእግዚአብሔር ፈቃድ አሳልፎ ሲሰጥ በመንፈሳዊው እድገት ከእግዚአብሔር ጋር ያደገ ያለበት ሰዓት ስለደረሰ ሳሙኤልም አደገ ብሎ ይጽፍልናል። እግዚአብሔርም ከእርሱ ጋር ነበረ ከቃሉም አንዳች በመድር ላይ አይወድቅም ነበር። አያችሁ ለእግዚአብሔር ሰዓት ለእግዚአብሔር ፈቃድ ለመታደስ ለመለወጥ እንደቀደመው ሳይሆን እንዳሁኑ ለመኖር እንደእግዚአብሔር ፈቃድ ራሱን አሳልፎ በሰጠ ሰዓት እግዚአብሔር ከርሱ ጋር ነበረና ከሳሙኤል ጋር ነበረና ከቃሉ ከአንደበቱ አንዳች ነገር በመድር ላይ አይወድቅም ነበር። የተፈራሰ ሆነ የተከበረሰ ሆነ በእውነትም ልዑል እግዚአብሔር ያ የእግዚአብሔር ቃል ብርቅ የሆነባቸው የእስራኤል ህብረተሰቦች ያ ራይ የማይገለጽበት ጭለማ ህይወት ውስጥ ይኖሩ የነበሩ ህብረተሰቦች ከኢየሩሳሌም ወይም ከዳን እስከ በርሳቤ ድረስ ይፈርድባቸው ጀመረ ይገስጽ ጀመረ ያስተምር ጀመረ። የሳሙኤል ከእግዚአብሔር ጋር መሆን እግዚአብሔርም ከሳሙኤል ጋር መሆን በእስራኤል ሁሉ ደረሰ ይላል። እግዚአብሔርም በቤቱ የታመነ ሰውን እንደሾመ ኤሊ ጭምር አወቀ። እግዚአብሔር በቤቱ አገልጋይን አስቀመጠ። ዘመናችንን እንደቀድሞ አድስ። ምናልባት የእግዚአብሔርን ቃል ያወቀን ማናውቅበት የእግዚአብሔርን ድምጽ እየሰማን ግን ማንሰማበት መንፈሳዊ ድካም ላይ እንሆን አላውቅም። በምን አይነት የህይወት ፈተና ውስጥ እንደምናልፍ አላውቅም። በምን አይነት የህይወት ተግዳሮቶች ውስጥ በምን አይነት ከፍታ ውስጥ በምን አይነት ዝቅታ ውስጥ እንደምናልፍ ነገር ግን ሳሙኤል ጊዜ ነበረው የሚፈራበት ሰዓት እንደነበረው ሁሉ የእግዚአብሔር ቃል ባንደበቱ ላይ ስለነበረ በመድር ላይ የማይወድቅበት ሰዓት እንደነበረው ሁሉ የእግዚአብሔርን ቃል ማውቀበት የእግዚአብሔርን ድምጽ ያልተገለጠበት የህይወት ልምምድ ጊዜ ነበረው። ስለዚህ መፍትሄ ያመጣለት ነገር ምንድነው? ከኤሊ ምክር የተነሳ መፍትሄ ያመጣለት ነገር ምንድነው? ባሪያ ይሰማልና ተናገር ብለህ በለው የሚል ነበርና ለኔና ለእናንተ በዚህ ዘመንም እግዚአብሔር ቤት ውስጥ እየኖርን ቃሉን እያነበብን እየጸለይን እየጾምን እያስተማርን እያደመጥንም የሚያስተምሩንን እየመከርን እየተመከርንም እየዘመርን እያዘመርንም እግዚአብሔር ቤት ውስጥ እያገለገልን ምናልባት የእግዚአብሔር ቃል ብርቅ በሆነብን ይሆን? የእግዚአብሔር ራይ አይገለጽልን ይሆን? የእግዚአብሔር መገኛውና መገለጫው በብዙ መንገድ ነውና እነዛ ለምምዶች ከኛ ጠፍተው ነኛ መንገዶች ከኛ ርቀው የእግዚአብሔር ቃልና ራዩ ብርቅ ሆኖብን ይሆን? ያለነው በመንፈሳዊ ህይወት ደርቀን ይሆን? ያለነው በመንፈሳዊ ህይወት እግዚአብሔር ቤት ውስጥ እየኖርን ነገር ግን የእግዚአብሔር መገኘት ከኛ ርቆ ይሆን? አላውቅም። እግዚአብሔር ግን የሚያስተምረን በዚህ ዘመንም ደግሞ በመንፈሱ በኩል አድርጎ የሚናገረን ነገር ምንድነው? ለሳሙኤል ለምምድ መፍቴ ያመጣለትን ነገር እኛም እንድንል ይመስለኛል። ባሪያ ይሰማልና ተናገር። በእውነት እግዚአብሔር ሲናገረን መስማት ይሁንልን። ጆሮቻችን እንዲከፈቱ ይሄ በስጋ ላይ የተለጠፉት ጆሮች ሳይሆን የልቦናችን ጆሮች ተከፍተው ከሚንጫጫው ምድራዊ ድምጾች እንደ ኤሊ ከሚንጫጩ እግዚአብሔርን ድምጽ ከሰው ድምጽ ለይተን እንዳናውቅ ካደረጉን ብዙ ጫጫታዎች ውስጥ ወጥተን
እግዚአብሔር ሲናገር ለመስማት ዘመናችንንም ደግሞ እንደቀደሙ እንዲያድስልን ለመፍቀድ እግዚአብሔር ሆይ ሰማሃለሁኝና ተናገር የምንልበት ለምምድ ውስጥ እግዚአብሔር እኔንም እናንተንም ያስገባን በቤቱ ኖረን ቃሉ ርቆን በቤቱ ኖረን ያገለገለን ራይ መገለጥ አቆሞ ደርቀን በመንፈሳዊ ህይወት ከሆነ እግዚአብሔር ሲናገር መቼም እንደምታውቁትና እንደምትረዱኝ እግዚአብሔር የማይናገርበት ዘመንና እግዚአብሔር ሳይናገር የሚያልፍበት ዘመን የለም አድማጩ ስለማያደምጥ ነውና እንደተጻፈው ጆሮ ያለው ይስማ ስለሚል የምንሰማበት ዘመን ይሁንልን ዘመናችንም እንደቀድሞ የሚታደስበት እግዚአብሔር ቃል ምድር ላይ ማትወድቅበት እግዚአብሔር ከኛ ጋር መሆኑ የሚታወቅበት በእውነትም ከዳን እስከ ቤርሳቤ ሰዎች እግዚአብሔር ከሳሙኤል ጋር እንደሆነ እንዳወቀ ሁሉ ከቤታችን በባለቤታችን በልጆቻችን በሥራ ባልደረቦቻችን እግዚአብሔር በእውነትም ከኛ ጋር መሆኑ የሚታወቅበት ዘመን ይሁንልን እላለሁኝ እንጸልይ እግዚአብሔር መሐሪ እግዚአብሔር ይቅርባይ እግዚአብሔር ታጋሽ ባሪያህን ሳሙኤልን በልጃን በለጋነት ልጅ እድሜው ፈልገ ድምጽ ወደርሱ መጥቶ እንዳገኘው በእውነትም የቤትህ አገልጋይ እንዳደረከው ካንደበቱ ማያወድቅ ቃልን በአንደበቱ ላይ እንዳስቀመጥክለት እግዚአብሔር አባታችን ሆይ እንሰማሃለንና ተናገረን ዘመናችንን እንደቀድመው አድስልን እነሆ ድምጽህ ወደ ሳሙኤል ይመጣ እንደነበረው ሁሉ ድምጽህ ወደኛ ይምጣ ድምጽህ ጎበኘው እንደነበረው ሁሉ አንተ መጥተህ በሳሙኤል ፊት እስክትቆም ድረስ ጥሪህን እንዳላቆምክ ሁሉ በዚህ ዘመንም እግዚአብሔር አባታችን ሆይ አትተወን ያላንተ ረዳት የለንምና ያላንተ ተስፋ የለንምና ያለ ድምጽህ ያለ መጎብኘትህ ያለ ረዳትነትህ ሌላ መውጫን ቀዳዳ የለንምና እግዚአብሔር አባት ሆይ ከጥሪህ አታቆም ከመጎብኘትህ አታቆም ደክመን ሊሆን ይችላል በቤት ተተክለን በቤት ያገለገልን ቃለ ከኛ ርቆ ሊሆን ይችላል ራይ አይገለጥልን ሊሆን ይችላል ድምጽህን አናውቅ ሊሆን ይችላል መንፈሳዊ ጆሮቻችን ደንቁሮ ሊሆን ይችላል ሐሳብህ ከሐሳባችን ርቆ ሊሆን ይችላል ፈቃድህ ከፈቃዳችን ርቆ ሊሆን ይችላል ልባችን ደግሞ ካንተ ልብ ርቆ በከንቱ ያመለክን ሊሆን ይችላል ጌታ ሆይ ምህረትህ ግን ይብዛልን ማረን ጌታ ሆይ ዘመናችንን እንደቀድሞ አድስልን መልሰን እኛም እንመለሳለን ማረን እኛም እንማራለን ጌታ ሆይ በዚህ ሳምንት ወደ አንተ መጠጋት እንዲሆንልን ወደ ከፍታ ስፍራ እንድታወጣን ድምጽህ ወደኛ እንድትመጣ እንድታባብለን በምድረ በዳ እንድታናግረን ለልባችን እንድትመክረን እጸልያለሁ ለኔም ለወገኖችም የሚጠቅመንን ካንተ ዘንድ አለና ጌታ ሆይ መጎብኘትን ጎብኘን ይህንን ሁሉ እንጸልያለን በጻድቁ ልጅ በክርስቶስ በኢየሱስ ስም አሜን እግዚአብሔር አምላካችንን እናመሰግናለን ስለነበረን ጊዜ በቀን ሁለት ደግሞ በተመሳሳይ ፕሮግራም እስክንገናኝ ድረስ እግዚአብሔር ቸርነት ምህረትና ጥበቃው በእያላችሁበት ከናንተም ጋር ከኔም ጋር ይሁንላለሁኝ እግዚአብሔር ይባርካችሁ Jesus is coming again.